ሰላም ጤና ይስጥልን ውድ የተከበራችሁ የዩቲዩብ ቻናል ቤተሰቦች፣ እንኳን ወደዚህ ቻናል በደህና መጣችሁ። ዛሬ በድጋሚ በአዲስ ቪዲዮ ተመልሼ መጥቻለሁ። በዛሬ ቪዲዮ የምናየው ኤክሴል ላይ ፓርት ስሪ ነው። ተከታተሉኝ። መጀመሪያ የምናየው ፎርም፣ በኤክሴል ፎርም እንዲሞሉልን ለሰዎች መላክ ብንፈልግ እና ደግሞ እነዛ ሰዎች እኛ የምንፈልገውን አይነት ዳታ ብቻ እንዲያስገቡ ከሆነ የምንፈልገው ዳታ ቫሊዴሽንን ተጠቅመን ማስራት እንችላለን። አሁን እዚህ ጋር እንደምታዩት ኢንፑት ቫሊዩ ብሎ ከአስራ አምስት ካራክተር በታች አስገቡ ይላል። ማች እንደማያደርግ እና ሪስትሪክትድ እንደሆነ ያሳየናል። ካንስል ካልን ከአዲስ እንድንጽፍ ያደርገናል። አይ ኮንቲኒ ማለትም እንችላለን። ስለዚህ ይህ እንዴት እንደሚሰራ አሳያችኋለን። በመጀመሪያ በዚህኛው ስር ያሉትን ሰሌክት ያደረግነው ሴል አለ። ዳታ ታባችን ላይ እንሄዳለን። ዳታ ቫሊዴሽን እንላለን። ሴቲንግ ላይ አለው ከሚለው ስር እንመርጣለን። ከዚህ ውስጥ ኔም ስለሆነ ቴክስት ሌንግዝ እንመርጣለን። ለዛ የምንለው ከአስራ አምስት እንዲያንስ ስለምንፈልግ ነው፣ ወይም አስራ ዘጠኝ ማድረግ እንችላለን። ኢንፑት ቫሊዩ ላይ እዚህ ጋር መቀየር እንቀይረዋለን። ማውዙን ይዞ እዛ ጋር ሲወስድ እንዲያሳየው ሜሴጅ ማለት ነው። ኢረር ሜሴጁ ደግሞ ዋርኒንግ ብቻ ነው የሚሰጠው፣ ከአስራ ዘጠኝ አልፏል ይሄ ነገር ብሎ ኢረር ይሰጣል። አይ ስሜ ከዛ ያልፋል ምንል ከሆነ ኮንቲኒው እንለዋለን። ማያልፍ ከሆነ ደግሞ አስተካክለን እንጽፋለን ማለት ነው። ስለዚህ ይሄን ይመስላል። ኦኬ ስለው እዚህ ጋር ተቀየረ። እዚህ ጋር ያው ምን እንሰጣቸዋለን? ብሪፍ እንሰጣቸዋለን ከፈለጉ በጎን ላይ ማለት ነው። ዴት ኦፍ በርዝ ለማስገባት እዚህ ጋር በብሪፍ መሰረት ከአንድ ጃንዋሪ 1990 እስከ አንድ ጃንዋሪ 2000 ነው ልደታቸው መሆን ያለበት። ስለዚህ 2/5/2020 ብንለው አይቀበለንም ማለት ነው። ይሄ የሆነበት ምክንያት ዳታ ቫሊዴሽናችን ላይ ሄደን ኢረር አላርታችንን ስቶፕ ስላለው ነው። በዚህ እድሜ ውስጥ ካልሆነ ይሄን ፎርም እንዳይሞላ ስላደረግን ነው። ስለዚህ ኢንፑት ዳታ ብለናል። እዚህ ጋር የምናስቀምጠው ዴት ነው የምንመርጠው፣ ቀን እንዲያስገባልን ስለሆነ የምንፈልገው ቢትዊን ነው የምንለው፣ ምክንያቱም ከተወሰነ ዓመተ ምህረት እስከ ተወሰነ ዓመተ ምህረት ብቻ ስለሆነ። ኢሜይል ላይ ስንመጣ ቫሊድ እንዲያደርግልን የምንፈልገው አት ፕሬዘንት እንደሆነች እና እንዳልሆነ ቼክ እንዲያደርግ ነው የምንፈልገው። ያንን ለማድረግ ዳታ ቫሊዴሽን ናቸው ላይ እንሄዳለን። ከስተም ነው የምንጫ ነው፣ ምክንያቱም እዚህ ውስጥ ካሉ አለው ከሚለው ውስጥ ምንም የሚሆን ስለሌለ ከስተም ላይ እንጫናለን። ከስተማችን ላይ አት እንድትኖር ብቻ ነው የምንፈልገው። ከጽሁፍ መሀል ላይ አት ይኖራል፣ ከዛ ይቀጥላል ማለት ነው። ይሄ ከሌለ ስቶፕ እንዲያደርግ ነው የምንፈልገው። ስለዚህ ምንም አይነት ጽሁፍ ብንጽፍ አይሰራም። እንደዚህ ከሆነ ተቀባይነት አለው ማለት ነው። ሳላሪ ሬንጃችንንም እንደዚህ በተመሳሳይ ነው። ከአምስት ሺህ በላይ እንዲሆን ከፈለግን ሳላሪ ብዙ ጊዜ አሁን እንትን ነው አይደል? ከሀምሳ ሺህ በላይ ነው ያደረግነው። 55,209.65 ምናምን ቫሉ ሊደርሰን ይችላል። ስለዚህ ይሄን እንዴት ነው የምናደርገው? ሴቲንጉ ላይ አሎ የሚለውን ዴሲማል ነው የምንመርጠው ማለት ነው። በኋላ ሳንቲሞች ስለሚኖሩ ከዚህ በላይ ከሆነ ግሬተር ዛን የሚለውን ተጭነን እሱን እንመርጣለን ማለት ነው። ራንክ ሲሆን ደግሞ ሆል ነምበር ነው የምናደርገው፣ ምክንያቱም ራንክ ላይ ሽርፍራፊ ስለሌለ። እሱን ለማድረግ ዳታ ቫሊዴሽን ላንችን እንሄዳለን። ሆል ነምበር የሚለውን እንመርጣለን ማለት ነው፣ አለው ከሚለው ላይ። ከዛ ቢትዊን ስለሆነ ራንካቸው ዳታ ከሚለው ላይ ቢትዊን እንመርጥና ሚኒመም እና ማክሲመም ቫሊዩ እንሰጠዋለን። ስለዚህ በዚህ መሰረት ፎርማችን አዘጋጅተን ለሰው መላክ እንችላለን ማለት ነው። በሁለተኛ ደረጃ ደግሞ የምናየው ማፕ፣ እንደዚህ ዳታ ቢኖረን ወደ ማፕ እንዴት መቀየር እንችላለን የሚለውን ነው። እዚህ ጋር ኢንሰርት ላይ እንገባለን፣ ማፕ ላይ እንሄዳለን። ማፓችን እንደዚህ ይመጣልናል ማለት ነው። ይሄን ይመስላል በቀላሉ ማፕ መስራት የምንችለው።
በሁለተኛ ደረጃ ደግሞ ማለቴ በሶስተኛ ደረጃ ደግሞ ለምሳሌ አሁን እየሰራን ድንገት ፋይላችንን ብናጠፋና ሴቭ አድርገን ብንወጣ ብዙ እዚህ ጋር የተለያዩ ሺቶች ቢኖሩ ያንን ዳታ መመለስ ብንፈልግ መመለስ እንችላለን ማለት ነው። እንዴት ነው ማድረግ የምንችለው? ፋይል ሄደን ኢንፎርሜሽን የሚለው ጋር እንሄዳለን፣ ሂስትሪ ጋር እንሄዳለን። ስለዚህ ሂስትሪው ላይ እንነካለን ማለት ነው። ሶ ሪስቶር የምናደርገው ፋይላችን መጥቷል። ከዛ ሪስቶር እንለዋለን። እንደምታዩት ፒቮት የሚለው ተመልሶ መጥቷል ማለት ነው። ስለዚህ የጠፋብን ፋይል ሴቭ አድርገን ከወጣ በኋላ ሂስትሪያችን ላይ በመሄድ ሪስቶር ማድረግ እንችላለን። ላይክ፣ ሼር፣ ኮመንት፣ ሰብስክራይብ ማድረግ አትርሱ። የደውሉን ምልክት መጫን አትርሱ። አዲስ በለቀኩ ሰዓት እንዲደርሳችሁ መልካም ጊዜ እንላችሁ።